ሰላም ሰላም ውድ የስኪና ጋር ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣሁት የብላክ ፒንክ አባል የሆነችው ሊሳ አጭር የህይወት ታሪክ ሲሆን፣ ቪዲዮውን ከመጀመራችሁ በፊት ላይክ ኤንድ ሰብስክራይብ በማድረግ የቻናላችን አባል ይሁኑ። የትውልድ ስሟ ፕራንፕሪያ ማኖባን ሲሆን በኋላ ግን ወደ ጠንቋይ ጋር በመሄድ ስሟን እድል እንዲያመጣላት ወደ ላሊሳ ቀየረችው። ብሔሯና ዜግነቷ ታይላንዳዊ ስትሆን ስለ ሊሳ ቤተሰቦች ምንም የሚታወቅ ነገር የለም። የስዊዘርላንድ ታዋቂው ሼፍ ማርኮ የእንጀራ አባቷ ሲሆን በአሁን ጊዜ በታይላንድ ውስጥ ታዋቂ ሼፍ ነው። ሊሳ በፍራፍ ሞንተሪ ሁለተኛ ደረጃ ትምህርት ቤት ትምህርቷን የተማረች ሲሆን ከልጅነቷ ጀምሮ ሞዴልና ዳንሰኛ ነበረች። በ2010 ገና በ13 ዓመቷ በዋጂ መዝናኛ ውድድር ላይ ሳካ ውድድር አድርጋ ነበር። በዛም ውድድር ላይ ከ4000 ሰው በላይ የተሳተፈ ሲሆን ሊሳ ግን አንደኛ በመውጣት ነበር ያጠናቀቀችው። እናም የዋጂ አሰልጣኝ በያንግ ሚንሱክ ኮንትራት ቀርቦላት ተስማምታለች። እንደ አውሮፓውያን አቆጣጠር በ2011 5 ዓመታት የዘለቀው የኬፖፕ አይዶል ስልጠና ለመውሰድ ወደ ደቡብ ኮሪያ ሄደች። በዚያን ጊዜ እሷ ከታይላንድ ኬፖፕ አይዶል ሰልጣኞች ባምባም ጋር ዊዘኩል የተባለ የዳንስ ቡድን አባል ነበረች። እንደ አውሮፓውያን አቆጣጠር በ2016 ሊሳ የተባለውን የመድረክ ስሟን ወሰደች። እናም ዋና ዳንሰኛ፣ መሪ፣ ራፐር፣ ደጋፊ ድምፃዊ እና የኬፖፕ ኢንስቶች ቡድን የብላክ ፒንክ የሆነው እና በ2016 የተጀመረው የዚህ ግሩፕ አባል ሆነች። ሊሳ የመጀመሪያ ኮሪያዊ ያልሆነች ዘፋኝ ነበረች። ለዋይጂ የመጀመሪያ የውጭ ሀገር አርቲስት ሆናም ነበር። በአፕሪል 18 2021 የሃርፐር ባዛር ታይላንድ ኢንስታግራም መለያ የሊሳ ብቸኛ ሙዚቃ በሲኒ ወር ሊለቀቅ እንደሆነ ገልጿል። በዚህ ጊዜ በዋይጂ ምንም አይነት ኦፊሻላዊ መግለጫ አልወጣም ነበር። ከትንሽ ጊዜያቶች በኋላ ሊሳ ብቸኛ አልበማ በቅርብ ጊዜ እንደሚወጣ ለቮግ ኮሪያ ገልጻለች። ሊሳ የመጀመሪያ አልበም ላሊሳ በሴፕቴምበር 10 2021 ሊለቀቅ ነው። ከሁለት ቀናት በኋላ ምስሉ ተለቀቀ። በሴፕቴምበር 6 2021 የትራክ ዝርዝሩ ተለቀቀ። በሴፕቴምበር 24 2021 ሊሳ መኒ የሚለው ነጠላ ዜማዋ በብላክ ፒንክ ዩቱብ ገጽ ላይ ተለቀቀ። በሜ 19 2021 ከጂዴ ስኔክ፣ ኦዙን ኤንድ ሜጋን ጋር በመሆን ኤስጂ የሚባለውን ክሊፕ ለቀቁ። በጃንዋሪ 2019 ሊሳ የሴሌን የፈረንሳይ ሌክዠሪ ብራንድ አምባሳደር ሆነች። በሜ 2019 ታይላንድ ባለው የሳምሰንግ ጋላክሲ S10 ላይም አምባሳደርም ነበረች። ብቻዋን ወደ ኮሪያ ስትሄድ ብዙ ችግሮች አጋጥሟት ነበር። ሊሳ ኮሪያኛ መናገር አትችልም። ስለዚህ ከሌሎች ሰዎች ጋር ለመግባባት ስትሞክር ብዙ ችግሮች አጋጥሟት ነበር። ደስ የሚለው ነገር በስልጠና ጊዜ ከሌሎች ብላክ ፒንክ አባላት ጋር ስትገናኝ ኮሪያዊ ቋንቋን ልታዳብር ችላለች። ኮሪያዊ ባለመሆኗ ብዙ መጥፎ ኮመንቶች ይሰጧት ነበር። የኮሪያን ባህል አታውቅም በማለት ያንቋሽሿትም ነበር። ሊሳ ከብላክ ፒንክ አባላት በተለየ መልኩ ነበር ጭቁና የሚደርስባት የነበረው። ከልብሶቿ ስንነሳ ምንም እሷን የሚመጥን ልብስ አይሰጣትም ነበር፣ ምክንያቱም ኮሪያዊ ስላልሆነች። ነገር ግን ሊሳ ይህን ሁሉ ነገር አልፋ አሁን ላለችበት ደረጃ ደርሳለች። ሊሳ ያገኘችው ሽልማቶች በ2019 ዘ ጋርዲያን፣ በ2020 ዊቦ ስታር ላይት አዋርድ፣ በ2020 ጆክስ ታይላንድ ሙዚካ አዋርድ፣ በ2021 ጂኒየስ ወርልድ ሪከርድ፣ በ2021 ታይላንድ ማስተር ዩዝ ክለብ፣ በ2021 ብራቮ ኦቶ፣ በ2022 ጊዮን ቻርት አዋርድ፣ በ2022 ኤምቲቪ ቪዲዮ ሙዚካ አዋርድ ናቸው። ሞዴል እና የሙዚቃ ባለሙያ ሊሳ ቁመቷ 1.67 ሴንቲሜትር ሲረዝም ክብደቷ ደግሞ 44.7 ኪሎ ግራም ትመዝናለች። አሁን ያለችበት እድሜ 25 ዓመቷ ነው። አጠቃላይ የሀብት መጠኗን ስንመለከት
14 ሚሊዮን የአሜሪካን ዶላር በላይ ይገመታል። በመጨረሻም በኢንስታግራም ገጿ ላይም ከ81.3 ሚሊዮን በላይ ፎሎወሮች ይኖሯት 879 ፎቶ እና ቪዲዮዎችንም አጋርታለች። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረጉን እንዳይረሱ።